ነው። ሽማን ግዛም ሻላችሁ ጋዝላይት መጀመሪያ ዜላ አድርጋለሁ። አሁን የተከተፈ ስጋ አድርጋለሁ። አሁን ስጋ አስገብቻለሁ፣ ላማስለዋለሁ። ጠብሱት። ጥብስ ነው የሚሸተው እና ደስ ይላል። እንደዚህ ከጠበሳችሁ በኋላ ቅመም አድርጉ። ነጭ ሽንኩርት፣ ጨው፣ ኮረሪማ፣ ዝንጅብል እና ሚጥሚጣ። አሁን ልትፋው። አሁን ልትማሰል። የምታስጎምጅ ናት። ኩርትና ቃሪያ አደርጋለሁ። አሁን ልትማሰል። የዶሮ ቅመም አደርጋለሁ። ወደቀች። ያለችው ልትበቃለች። አሁን ውሃ አደርጋለሁ መረቅ እንዲሆንልኝ። አሁን ልትማሰል። መብላት አትፈልጉም? ስታዩት በጣም ደስ ይላል። አሁን ቅቤ ልትደረግ። አሁን ልትማሰል። አሁን ሽታውን መጣልኝ። በጣም ነው የሚደስ ይለው። ወይኔ ጋር ሽታው ደስ ይላል። አሁን ልትቀመስ። ያሳዝናል። እንጀራ የለኝም። በዳቦ ልቅመስ። ወይኔ ጥፍጥና ይጣፍጣል። ጥብስ እንዳትበሉ ጋዝላይት ብሉ። በጣም ይጥማል። አንድ በጣም እንጣፍጦ ቤታችሁ ሰሩ። የምትፈልጉ ምግብ ካለ ኮሜንት ጽፉኝ። ኮፒ ሼር አድርጉ። ከፈለጋችሁ ፎሎ አድርጉኝ። ባይ ባይ።